ቢልቷ ቶቲት አዝናኝ እና አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ አርቲስት ማን ነው? የአብስራ ተክሎ። ይህ አርቲስት ማን ነው? ቴዎድሮስ ፍራይ። ይህ አርቲስት ማን ነው? ፈለቀ አበበ። ይህች አርቲስት ማን ናት? ብርቱካን በፍቃዱ። ይህ አርቲስት ማን ነው? አበባ መላክ። ይህ አርቲስት ማን ነው? ዘላለም ብርሃን። ይህ አርቲስት ማን ነው? ዮናስ ሰለሞን። ይህ አርቲስት ማን ነው? ፋይስ ብሩ። ይህች አርቲስት ማን ናት? ቡታ መንግስታ። ይህ አርቲስት ማን ነው? ስንታየው ክፍሌ። ይህች አርቲስት ማን ናት? እስከዳ አባይ ፒና። ይህ አርቲስት ማን ነው? መስፍን ዳሻው። ይህች አርቲስት ማን ናት? ማታ ያለው። ይህች አርቲስት ማን ናት? ታራቄ። ይህ አርቲስት ማን ነው? ብንያም በቀለ። ይህ አርቲስት ማን ነው? ሳምሶን መኮንን። ይህች አርቲስት ማን ናት? ስለህይወት ባህሩ። ይህ አርቲስት ማን ነው? እስማኤል ሐሰን። ይህች አርቲስት ማን ናት? ማህሌት ፍቃዱ። ይህ አርቲስት ማን ነው? ተስፉ ብርሃኔ። ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።